በተለያዩ ወቅቶች ኢትዮጵያን ሲያስተዳድሩ የነበሩ ገዢዎች ለህዝቡ ምኞትና ፍላጎት ሳይሆን ለራሳቸው በሚመች መልኩ ሀገሪቱን ሲያስተዳድሩና ሲገዙ እንደነበር የታሪክ መዛግብት ያትታሉ። የኢትዮጵያ ታሪክ ጸሐፊዎችም ቢሆኑ የታሪክ አጻጻፍ ህጎችን ባለመከተላቸው የሀገሪቱ ጥንታዊና ታሪካዊ ገጽታዎች ጥርት ብለው እንዳይታዩ አድርገው ማደብዘዛቸው ሳይንስ በብሔር ብሔረሰቦችና ህዝቦች መካከል ግጭትና ቅራኔ እንዲፈጠር ምክንያት ሆነዋል። እነዚህ ታሪክ ጸሐፊዎች ታዲያ አጻጻፋቸው አንዳንዴ መለኮታዊ ያደርጉታል፣ ሌላ ጊዜ ደግሞ በዘመኑ ለነገሱ ነገስታት ሲባል እየቆራረጡ ከእውነት የራቀ ነገር ያቀርባሉ። የትግራይ ታሪክ ይሁን ዲሞግራፊ አቀማመጥ ላይ የሚያጠነጥኑ ጥናቶችና አግኝቶች በውጭ ሀገራት ይሁን በሀገር ውስጥ ተመራማሪዎች ተሰንደው ይገኛሉ። በትግራይ ምዕራባዊ ዞን የሚገኘው የወልቃይት አካባቢ እንደ ምሳሌ ብናነሳ እንኳ የትግራይ መሬት ስለመሆኑ የሚያመላክቱ ጽሑፎችና ካርታዎች በውጭ ሀገራት ተመራማሪዎች ተሰንደው ይገኛሉ ብቻ ሳይሆን አሁን ላይ እንደ ማስረጃ እየቀረቡ ናቸው። ወልቃይት በሰብአ ወልቃይት ተመስርቶ ከ14ኛው ክፍለ ዘመን ጀምሮ በአጋምና እንደርታ ተወላጁ በራስ ደጀና ሲተዳደር እንደነበርና የትግራይ መሬት እንደሆነ በቀድሞ ሀገር ግዛት ሚኒስትር ስር የትግራይ ግዛት አስተዳዳሪ የነበሩ መሳፍንቶች በተደጋጋሚ ምስክርነታቸውን ሰጥተዋል። ሌላኛው ማስረጃ ደግሞ የትግራይ የ17ኛው ክፍለ ዘመን ታሪክ የሚለው በኢማኑኤል ባርዳስና ኑቢያና አቢሲኒያ የሚለው በማይክል ራስል የተጻፈው መጽሐፍ ወልቃይትን ጨምሮ አጠቃላይ የምዕራብ ትግራይ መሬቶች በሕገ መንግስቱ ብቻ ሳይሆን በታሪክም የትግራይ ስለመሆናቸው በመጽሐፋቸው ካሰፈሩ ተመራማሪዎች መካከል ጥቂቶቹ መሆናቸውን ዶክተር ግላውዲዮ ሳራያ በተደጋጋሚ ማብራሪያ ሰጥተዋል። አብ ሽሕን ሽዱሸሜትን ዒስራን ሰላሳን አካባቢ ሱሶኒየስ አብ ጎንደር ዝነገሰሉ ጊዜ ሽዑ ደገዝማቲ ገላውዲዮስ ጎንደር አካባቢ በ1620ዎቹ ሲሲኒዮስ የነገሰበት ወቅት ነበር። በዛን ወቅት በሽራ የነበሩ ደጃዝማች ገላውዲዮስ ወልቃይትንና አሁን በኤርትራ የሚገኘውን ሰራይን ጠቅልለው ሲገዙት ነበር። የትግራይ ድንበር እስከ ተከዘ ነው የሚባለው ነጭ ውሸት ነው። የአማራ ቦታ አንገረብ ተሻግረ መሆኑን የወልቃይት ተወላጆች በራሳቸው አንደበት የሚናገሩት ጉዳይ ነው። ተከዘን ኒውዮርክ መሐራ ዝባል ጌጋይ አቢ ጌጋይ ኢንፋክት ቶም ወልቆታት በዓናቶም እቲ ዓዲ መሓራ ዝብሎ ዓንገረብ ሰጊርካል። የኤርትራ ጥያቄ እና የመደብ ትግል በሚል ያሳተመው ደርግ ራሱ ስርዓቱ ያሳተመው መጽሐፍ ላይ ትግራይ ልክ የ1624 አማኔል የጻፈው ነገር ነው የሚጠቅሰው ማለት ነው። ከዛ ባሻገር የዚህ የአርሶ አደሮች አመፅና የኢትዮጵያ አብዮት በሚል ራሱ ደርግ ያሳተመው መጽሐፍ በተመሳሳይ አመጾቹ ከኢትዮጵያ ውስጥ በመቶ ዓመታት ታሪክ ውስጥ 44 የእምቢተኝነት ታሪኮች ተካሂደዋል። የእምቢ ባይነት፣ ያልገዛም ባይነት፣ እነዚህ በአብዛኛዎቹ ብሔራዊ አድሎ መሰረት ያደረጉ ናቸው። በመላ ኢትዮጵያ የተካሄዱ ሆነው ከነዚህ 44 አመጾች የእምቢተኝነት አመጾች ከግማሽ በላይ የሚሆኑ ትግራይ ናቸው። ከትግራይ ደግሞ ዋነኛው የአመጽ ቦታ የነበረው የደቡብ ትግራይና የምዕራብ ትግራይ አካባቢ የነበሩ ህዝቦች ከዋነኛ ነባር ህዝባችን ጋር መካለል አለብን ወይም ወደዛ ነው የምንገብረው በሚል ከፍተኛ አመጾች ይካሄዱ እንደነበረ ነው ሁሉም ታሪኮች የሚተነትኑትና እስከ ትናንት 1938 ዓመተ ምህረት ኤም ከዛ በፊትም በአፄ ዮሐንስም ዘመን በራስ አጎስ ሲተዳደር የነበረ ቦታ ነው። 1953 ዓመተ ምህረት ነው እዚያ የገባሁትና እስከ 1965 ዓመተ ምህረት ድረስ እዚያ የነበርኩት 15 ዓመት። በዚያን ጊዜ ክልሉ የነበረው በአገር ግዛት ሚኒስቴር ትእዛዝ ከእኔ በፊት በነበረው ግን በሉል ጌታ አስተዳደር እኔም የማውቀው ከአልዋሃ ምላሽ ከወሎ ጠቅላይ ግዛት የትግራይ ነበረ። በጌምድር በኩል ያለው አዋሳኝ ደግሞ ወልቃይትም እና ጠገዴ በትግራይ አስተዳደር ሆኖ የነበሩ ናቸው። እዚህ የጀርመን አጥኚ በ1849 ያወጣው ካርታ ከሰባቱ ማይቤት የሚባሉት የምዕራብ ትግራይ
የትግራይ ዘር ግንድ ከመሰረታቸው ውስጥ ፌዴራሊዝሙ በሚገርም ሁኔታ አራቱ ማይቤቶች ወደ አማራ ክልል ነው የከለላቸው። ሶስቱ ማይቤቶች አለ ለትግራይ ያመጣቸው። ቀደም አንድ መጽሐፍ ሪፈርስ አረግ ነበረ ሳይ ነበረና ለምንድን ነው ብዬ መጽሐፉ ሳይ በ1994 በተካሄደው ሰንሰስና ደርግ ያቋቋመው ሴሴ ሳያፈርሰው ኢህአዴግ ሳያፈርሰው ኃላፊዎቹም ሳይቀይር ተቀብሎ ስላጸደቀው ነው ወይም ስለተቀበለው ነው። በራሲ መተሾሙ ሰው ነበሩ ዋልቃይትን የሚገዙት። አንደኛ የደጃሽ ሳህለ አባት ናቸው። ቀጥሎ ደግሞ ደጃሽ ተስፋ መደባይም ለ16 ዓመት ገዘውታል። ከዚህ በኋላ በጣሊያን ጊዜ አንድ ኤርትራዊ ደጃዝማች አብርሃ ብሎ ዋልቃይትን ይገዙ ነበር። ከዚህ በኋላ ጣሊያን ተሽሮ ወደሚመጣበት ጊዜ አፄ ኃይለ ሥላሴ በ33 ዓመተ ምህረት ይገባል። አገር እንደያዙ መንግስታቸውን ሲያዋቅሩ አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ዋልቃይት ተከዜ ሄደ፣ አዳርቃ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመንግስት አምባጊዮርጊስ ነበረ ወሰናችን። ይሄ ገዳሙም ጭምር ይሄ ትግራይ ነው። የ1624 ታሪክን ማንሳት ይቻላል። የዚህ ሬኒ ትግራይ የሚል መጽሐፍ የጻፈ ይሄ አማኒል ባራዳ የሚባል ፖርቹጋላዊ አጥኚ ያጠናው ጥናትም ተመሳሳይ ነው። ለማሊሞ ድረስ ይሄዳል። አብርሃ ጅራን አድራፊን ዶብስ ቃለውሃ ድረስ ትግራይ እንደነበረ በግልጽ መጽሐፉ ላይ ጽፎታል። በሐደሽህን 400 ስድሳን ወልቃይት በአጼ ብዕደ ማርያም ወልቃይት በ460 ዓመተ ምህረት በአጼ ብዕደ ማርያም ነው የቀናቸው። ጸገዴ ደግሞ በ1330 ዓመተ ምህረት በአጼ ይስሐቅ ነው የቀናቸው። አሁንኛ የሹማጋሜ ልጆች ነን። ሹማጋሜ ራስ ደጀናን ይወልዳል። ራስ ደጀና ደግሞ ዘብራ አብሮህን ይወልዳል። ዘብራ አብሮህ ንጉሥ አህዷን በሳን ይወልዳል። ንጉሥ አህዷን በሳ ደግሞ ለላከ ማርያም፣ ለአዝማች ያዕቆብ፣ ለጸጋ ያስገዳ ይወልዳል። ሰብአ ወልቃይቶች ወልቃይትን ያቀኑ ሲሆን ጸገዴን ደግሞ ሸመንተ ማይቤት ጸገዴ ናቸው ያቀኑት። አማራ ውሃን ማይ ነው እንዲህ የሚለው ይህን ተረድተን እንሂድ። ሸመንተ ማይቤት ጸገዴን ማይ ደይብል ዩ አምሐራይ ሸመንተ ማይቤት እዩ ነዚህ ተረድእና ንኺድ። ይህ ለምና ኢኮኖሚያዊ ጠቀሜታ ያለው የወልቃይት መሬት በ1938 ዓ ም ኃይለ ሥላሴ የትግራይ ሕዝብ ይህንን ለመሬት ቢነጠቅ በረሃብ አለንጋ ሊገረፍ ሊንበረከክ ይችላል በማለት ወደ ጎንደር ግዛት እንዲካለል ማድረጋቸውንና እስከ ደርግ ዘመነ መንግሥት ውድቀት ድረስ በጎንደር ግዛት ይተዳደር እንደነበር በወቅቱ በሥልጣን ላይ የነበሩ መሳፍንቶች ያወሳሉ። 1938 ወያኔ አንድ ሲያልቅ በሶስተኛው ዓመት ላይ አጼ ኃይለ ሥላሴ ወይ ትግራይ ሕዝብ ኃይለኛ ሕዝብ ነው፣ በጦር አይቻልም፣ በሆዱ መያዝ አለብን እና የወፈር ያለ ቦታ ይሄ ደህና ማሽላ ደህና ሰሊጥ እንትን የሚሰጥ ቦታ ቆርጠን ብንወስደው ምናልባት ይገዛልን ይሆናል። ቆርጠው የወልቃይትን የሁመራን ቦታ ጎንደር አስገብቶታል። እነዚህ ሁለቱ በአገር ግዛት ሚኒስቴር ትእዛዝ በ1948 ዓ ም እና በ1949 ዓ ም ከወሎም ያው እስከ እንትን ድረስ ቆቦ ድረስ እንዲሆን በመገምድር የነበረው ደግሞ ተከዜ እንዲሆን የትግራይ ወሰን የሚል ትእዛዝ የወጣው ከሀገር ግዛት ሚኒስቴር በእነዚህ 2 ዓመተ ምህረት ነው። ከዛ በፊት የነበረው ግን በትግራይ መተዳደርም በደንብ የሚያውቁ ሁሉም የሚያውቀው ነገር ነው፣ ታሪክ ያለው ነገር ነው። ወልቃይት ድሮ የጎንደር ክፍለ ሀገር ነበረ። ፎር የኛ ነው የአማራ ከሰማሶች የሚል አይነት ተቃርኖ ውስጥ የገባው መነሻው ተሸናፊ የትግራይ ህዝብን ብሎም የኢትዮጵያ ህዝብን ከጭቆና ቀንበር ለማላቀቅ የ17 ዓመታት የትጥቅ ትግል አድርጎ የደርግ ስርዓትን የገረሰሰው ህወሓት በደደቢት በረሃ ትግልን ሲያቀጣጥል ወልቃይትና ራያን የትግራይ ግዛት መሆናቸውን በማኒፌስቶው በግልጽ በማስቀመጥ ነበር በትግራይ ግዛታዊ አንድነት እንደማይደራደር ይፋ ያደረገው። የወልቃይትና የራያ ሆራ አገር ወይም ደግሞ አካባቢ የትግራይ አስተዳደር ውስጥ እንደነበረ በማገብት ጊዜ ከዛም በኋላ ቲፒኤልኤፍን ወደ ትግሉ
ትጥቅ ትግል ስንገባ በማኒፌስቶችን ላይ በዛ በመጽሔታችን ላይ በአቋማችን ላይ የተንጸባረቀ ነው። በየክልላቸው ከአራት ዓመት በላይ በሰላም ኑሯል። አሁን አዲስ ነገር ተነስቶ እንደዚህ ያለ ግጭት ተነሳ የሚባለው ነገር በበኩላችን መሆኑ ምንም እናውቀው ነገር የለም። ስለዚህ አሁን ወያኔ ወዲያውኑ በ68 ዓመተ ምህረት እንደወጣ ማኒፌስቶ በ68 ዓመተ ምህረት ዋልቃይት ጠገዴ የትግራይ ነው ብሎ ዲክሌር አደረገ። እንግዲህ ከጣሊያን በኋላ ዋልቃይት የተገዛው ለ33 ዓመት ነው። ምክንያቱም ከ68 35 ስትቀንስ ስንት ነው? 33 ዓመት። ከዛ በኋላ ከ68 ወዲህ ግን ዋልቃይት ነፃ ወጥቶ ነው። እነ ደመቀ ኮኔር ደመቀ እኮ አሁን አባቱ ተናገሩኩ ተጠይቀው እኛ ትግሬዎች ነን፣ እናቱ በገሌ በገሌ ትወለዳለች፣ እሱም እኔም የነግስ የራስ ስብሐት ልጅ ነኝ ትግራይ ነኝ። በቲም ለማ ትግል ወደ ስልጣን የመጣውን አብይ አህመድ የአያቶቹንና የቅድመ አያቶቹን እቅድ የሆነውን የትግራይ ህዝብን ከቻለ ከምድረ ገጽ የማጥፋት ካልቻለ ደግሞ የማንበርከክ አላማ ለማሳካት ወልቃይትና ራያን ወደ አማራ ክልል ለማካተት ህገወጥ ኮሚሽን አቋቁሞ ወረራ በመፈጸም አይደለም ሰው እንስሳ እንኳ ያደርገዋል ተብሎ የማይታሰብ ግፍ እየፈጸመ ይገኛል። እያንዳንዱ ጀነሬሽን የራሱ አድዋ አለው። የኛ የተወሰነው ሰዎች አድዋ ወልቃይት ነው። የራያ መሬትና ወልቃይት ካልተመለሰች ድረስ ኢትዮጵያ እንደ ሶሪያ ትፈርሳለች እንጂ ሰላም አይመጣም። ኢትዮጵያ ሰላም የምትሆነው የራያ ማንነት የወልቃይት ማንነት ይሄ በድሩዬ ህገ መንግስት የጸደቀው ህገ መንግስት ካልተቀደደ ድረስ የአዲስ አበባ ጉዳይ እልባት ካላገኘ ድረስ ሰላም አንሆንም። ይሄን ነገር እንግዲህ በግልጽ የተቃወመው ኦፍ ኮርስ የትግራይ ክልል ነው እንጂ ሁሉም መቃወም ነበረባቸው። የትግራይ ክልል ተወካዮች ናቸው የተቃወሙት። እንደኔ እውነት ይሄ የድንበርና የማንነት ኮሚሽን ስራውን ሰርቶ ስራው ተቀባይነት እንዲኖረው መፍትሄ እንዲሆን ሌላ ችግር እንዳያመጣብን ከተፈለገ አዋጅን በአዋጅ ሽሮ ሰዎቹ ይቀመጡ፣ ችግር የለውም። አዋጅን በአዋጅ ሽሮ በሃውስ ኦፍ ፌዴሬሽን ስር ማስቀመጡ የተሻለ ነው ባይነ። ይሄ የድንበር ጉዳይ ታሪክም ማየት ያስፈልጋል፣ ጥናትም መደረግ ያለበት ይመስለኛል። ድሮ እንዴት ነበረ? አሁን እንዴት ነው? እዛ ያሉ ህብረተሰቦች ደግሞ መሳተፍ ይኖርባቸዋል። ፍላጎታቸው ምንድን ነው? እኔ እንደሚመስለኝ አዲስ አበባ ሆኖ የድንበር ጉዳይ እዛ ያሉ ሰዎች መፍትሄ ለማግኘት የሚቻል አስቸጋሪ ይመስለኛል። ዋናው ህብረተሰቡ መጠየቅ አለበት፣ በቅን ፍላጎቱ መኖር አለበት። ከሰኔ 2012 ጀምሮ የኮሚሽኑ ዋና ስራ የሆነውን የአስተዳደር ወሰን የማንነትና ራስን በራስ የማስተዳደር ጉዳዮች ላይ አገር አቀፍ የጥናትና ምርምር ስራን ስናከናውን ቆይተናል። ትግራይ ያለውን ሁኔታ በተመለከተ የጸጥታ ችግሩ ከፍተኛ ደረጃ ደርሶ ስለነበር በዛ መካከል ይህንን ጥናት ለማካሄድ የሚያስችለን ምንም ምቹ ሁኔታ አልነበር። ዓለም አቀፍ የሰብአዊ መብት ጥሰት ተሟጋጅ ተቋማት ሂማን ራይትስ ዎች እና አምኒስቲ ኢንተርናሽናል በምዕራብ ትግራይ በአማራ የጸጥታ ኃይሎች የተፈጸሙ ግፎች በጥናታቸው ያገኙትን ሪፖርት ይፋ ማድረጋቸው ይታወሳል። የሁለቱ ዓለም አቀፍ የሰብአዊ መብት ተሟጋቾች የጥናት ሪፖርት ቃል በቃል ከምድረገጽ እናጠፋችኋለን ብለዋቸዋል ነው የሚለው። ከምድረገጽ እናጠፋችኋለን የሚለው የዘር ፍጅት ጥሪ ከራሱ የፈጠረው ሳይሆን በተጨባጭ መሬት ላይ ያሉ እውነታዎችን እንደ ማስረጃ በመውሰድ ነው። ከዚህ በፊት የቀን ጅብ ከሚለው የፊታውራሪ የዘር ፍጅት ጥሪ ጀምሮ ከመሬት ብቻ ሳይሆን ከሰው ህሊና እናጠፋችኋለን፣ እንደ ስጋ ጠብሰን እንበላችኋለን ወዘተ የሚሉ የዘር ፍጅት ጥሪዎችን ሁላችንም የምናውቀው ነው። እነዚህን በአማራ ልሂቃን ሲደረጉ የነበሩ የዘር ፍጅት ጥሪዎች ላስተዋለ ሰው ከምድረ ገጽ እናጠፋችኋለን የሚለው በምዕራብ ትግራይ ለነበረው ሰብአዊ ቀውስ መሪ መፈክር መሆኑ አይጠፋውም። በእርግጥም እነዚህ ሰዎች ያደረጉት በሚዲያ እየተናገሩት የነበረውን ነው። አሁን የምናየው ተስፋፊነት፣ አሁን የምናየው ጄኖሳይዳል ጦርነትን የወለደው እና ዋናው የጄኖሳይዳል ጦርነት ተሸካሚው ናሬቲቭ የመፈክር ተሸካሚ፣ ጠመንጃ ተሸካሚ፣ ያንን የጥላቻ አስተሳሰብ ተሸካሚ የሆነ ናሬቲቭ እና የፖለቲካ ኃይል ቡድን ከፈለግ ከዚህ ኃይል ነው። የዚህ ኃይል መሰረቱ ተሸናፊነት ነው። Six militia came to loot my shop. Two of them raped me. They said, "You Tigrayan, you should disappear from the land west of the Kaza. You are evil, and we are purifying your blood." They lined us up, rose, choked
their guns and sprayed us with bullets. We fell in the ditch below. After that, they say, Grants don't die easily. Shoot again. አሁን የትግራይ ህዝብ ሉናውንና የግዛት አንድነቱን ለማረጋጋት ነዚህ ታሪካዊ ጥላቶችን በአግባቡ መክቶ ይህን የተጣለበትን ከበባና ከልከላ ሰብሮ ነጻነቱን በቅርቡ ያረጋግጣል።